ይሁን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተ የማይገኝ ብርሃንን የሰጠን ያመንብ እኛ ከማይሰረ ክህደት አውጥተ በሃይማኖት ያከበርከን ከአገልጋዮቹ የማይርቅ የማይለይ ዘወትር ከነርሱ ጋር የሚኖር በፍርሃት በረአድ የምትለምነውን ነፍስ ቸል የማይል ከህሊና አስቀድሞ ሁሉን የሚያውቅ ከሀሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምን ስማን አርምሞ የሌለበት ቃል በሃይማኖት ስጠን አንተን በስሙ እናመሰግን ዘንድ አንተን እናከብር ዘንድ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮች አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችን ስማ። ድዳ ለነበሩት ቃል ለተሰበሩት ምርኩዝ ለወራን ብርሃናን ከሰዎች መሄጃ ለምጻውን የሚያነሳቸው ናቸው። በደዌ የተያዙትን አቤቱ አዳን። ድንቆሮችን ፈውስ፣ ሞትን ጸልፎችን ለምንም ሳይቀር ብርሃንን የፈጠረ ህልፈት የሌለበት ፀሐይ የማይጠፋፋ ነው። በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁጥር ፈቃድ አለንጌ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽ ነፍስን የመለሳት አንተነ ሁሉን እንደሚገባ ማሰብን አስቀደም በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን ከጠላታችን ማታለል እንጠበቅ ዘንድ የዘለዓለም ንጉሥ ሆይ ስማ። ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል። የተታለሉትን በቸርነት አንሳ። ሰለፎችን አስብ፣ ታዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትን አድናቸው።
ለወዳጅን መሰገያ ሆነን አቤቱ አምላክ